እሷ ምን አረጋገጠች? በአጋጣሚ የቤቷን ቁልፍ ረስታ ወደ ቢሮ ስትመለስ ግርማ በስልክ ለሰዎች መረጃው እንዲያጠፉ ሲያዝን የሰማችው እና ግርማ መስማቷን ሲያረጋግጥ ለማንም ሰው እንዳትናገር አስፈራርቷታል። ይህንን የነገረች እንደዚህ በፍቅር ጎን ለጎን ቁጭ ብለን አለመደማማችን አይገርምሽ? ልክ ነህ። እኔ ሙሉ ይገርመኛል። አንቺ ግን ለእኔ ፀሐይ ነሽ። አንተ ደግሞ የኔ ጨረቃ። ንግር አልተምታት። እኔ ማሰብ ነው። እኔ እንዳልያዝ መቆርቆር ነው። ለምንድን ነው ማልቆርቆር? አማቼ አይደለህ እንዴ? ደግሞ የቾምቢ አባት አይደለ? አንቺ እንደ እናት የሚጠበቅብሽን በሙሉ አድርገሻል። ይህንን ያስቀየምኩሽ ይቅር በይ። ሚጣዬን ይዤ እሷ ጋር እናድራ። ይኸውልሽ ኢንስፔክተር፣ ልትወኝ አልቻለችም። ህይወቴን በአግባቡ እንድመራ አልፈቀደችልኝ። ምን ፈልጋ ነው? ምን አውቃለሁ? አብሬ መኖር እፈልጋለሁ ነው የምትለው? ምን ስትል እዚህ ማጥ ውስጥ ገባ? ቆይሽ እኔ ተወኝ። እማዬ አታሳዝነ? አሁን ሁሉ ነገር ምን ያደርጋል? መሞታችን አንተር ተረጋግ። የገባንበት ጣጣ ሳልቅ ሌላ ጣጣ ታምጭ። አስፈሪነቱ ደግሞ ከጊዜ ወደ ጊዜ እየጨመረ ነው። ስለዚህ ትዬ እኔም ሆንኩ እርሶ ተጨማሪ ጣጣ ውስጥ ህይወታችንን ከምንገት የጠየቀውን ነገር የዓለም አቅማማት ብናደርግለት ነው የሚሻለው። ሁሉም በወግና በስርዓት ሲሆን ነው የሚያምር። ስርዓት ያውቅ እንደሆን ደግሞ እንደ ትልቅ ሰው ማዕረግ ወግ ባለው ስርዓት እንነጋገር። አይ የሚል ከሆነ ደግሞ አይደለም አምዴ ፋሽንን ኩርኩሪትም ቢያቃጥል ከአቋሚ ሸብረክ ክምል ሴት አለ። ገነት ገነት፣ ጸበል አምጭልኝ እስቲ። የተግባር ሰው ነው። አራት አምስት። ዮናስ የአቶ ግርማ ልጅ ነው። አቶ ግርማ ልጃቸው እንደሆነ ያውቁ አትክዳዩ ልጃቸው ነው። አይ ቲንክ ኢትስ አ ሴታፕ። ሴታፕ እያደረጉኝ ነው። ማለት እንዴት? የተገናኘንበት መንገድ ማለት የተገናኘንበት መንገድ ማለት ነው። እርግጠኛ ነኝ ግርማን ያስገደላት። አጣራልኝ። ሄሎ። ያልገባኝ ግን ቆይ፣ ለምን እንደዚህ ልትለኝ ቻልክ? እኔ እኮ ከእናቴ ጋር ከማዬ ጋር ቤት ነው ያለሁት። አይ ምንም አልሰማሁም። ደህናውን አውግቸው። ቻውሽ። የረሳው ደግሞ እንዳይመስል አላለኝ? እንደረሳው እንዳይመስል ማለት ነው። ከክቡር ያሉት በጣም ደነገጡ። የሌለም አስታወሰን። ከዛ ደግሞ የሚለኝ ጥሩ ነው። ምዕራፍ እንደዛ እየወደድኳት ዝምታን የመረጥኩት ወድጄ እንዳይመስል። አቢ ዮናስ ይባላል። መንታ ወንድም ነው። ፕሊዝ ተዋወቀው። አይደንቲካል ያደላችሁም እንጂ የአንድ እናት ልጆች ናቸው። እባክን ተዋወቅ። አቤል እባክ፣ እውነት የለም።